ተላዩ የስፖርት ቻናሎችን ወይም የስፖርት ፕሮግራሞችን በነጻ እንዴት እንደምትከታተሉ አሳያችኋለሁ። መጀመሪያ ወደ ፕሌይ ስቶር እንሄዳለን። ከዛ በኋላ ኮዲ ብለን ሰርች እናደርጋለን KODI ከዛ ዳውንሎድ ካረጋችሁት በኋላ ትከፍቱታላችሁ። ከዛ መጀመሪያ ወደ ሴቲንግ ነው የምንገባው። እዚህ ጋር የሴቲንግ ምልክት አለ፣ እሱን እንጫነዋለን። ከዛ ወደ ሲስተም እታች በኩል ሲስተም የሚል አለ። ከዛ ሲስተም ውስጥ አዶንስ የሚል አለ። አዶንስን ስንነካው አናውንሰርስ የሚል ታያላችሁ። አናውንሰርስን ኦን አርጋችሁት ከዛ የስ ከዛ ወደ ኋላ ትመለሳላችሁ። ወደ ኋላ ከተመለሳችሁ በኋላ እዚህ ጋር ፋይል ማኔጀር የሚል አለ። ፋይል ማኔጀርን እንጫናለን። ከዛ አድ ሶርስ እኔ በጣም የምወደው እንትን ሶርስ የክሩ ሶርስ ነው። ስለዚህ የሱን ሶርስ ሰጣችኋለሁ። በጣም አሪፍ ፕሮግራም ነው ያላቸው። ከዛ ስሙን የፈለጋችሁት ማድረግ ትችላላችሁ። ከፈለጋችሁ ክሩ ማለት ትችላላችሁ። CREW ከዛ ኦኬ። እዚህ ጋር ኦኬ ካረጋችሁት በኋላ ሶርሱን አድ ካረጋችሁት በኋላ ወደ ኋላ ትመለሱና አዶንስ የሚለውን ትጫናላችሁ። ከዛ አዶንስ ላይ መጀመሪያ የምትነኩት ኢንስታል ፍሮም ዚፕ ፋይል ነው። ከዛ የስ ትሉታላችሁ። ከዛ ክሩ የሚለውን ሄዳችሁ ፕረስ ታረጉታላችሁ። ከዛ ሪስፓራቶሪውን ትነኩታላችሁ። አሁን እንዳለ ፋይሎች አላክ ያረጋቸው ነው ማለት ነው። ከዛ በኋላ እንደዚህ ምልክት ከጨረሰ በኋላ ኢንስታል ፍሮም ሪስፓራቶሪ ትገባላችሁ። ከዛ በኋላ ዘ ክሩ አፕ ሪፖ የሚለውን ትጫኑታላችሁ። ከዛ በኋላ ታች ትወርዱና ቪዲዮ አዶንስ ከዛ ዘ ክሩ የሚለውን ፐርፕል ላይ ያለው ዘ ክሩ እኔ ኦሬዲ ኢንስታል አድርጌዋለሁ እሱን ኢንስታል ታደርጉታላችሁ ማለት ነው። ከዛ ልክ ኢንስታል ማድረጋችሁ ስጨርሱ ራሱ ይነግራችኋል ኢንስታል ሆኖ አድርጓችኋል። ከዛ ወደ ኋላ ትመለሱና ሆም ፔጅ ውስጥ መጡ። እዚህ ጋር አዶንስ የሚል አለ ማለት ነው። እሱን አዶንስ ስትነኩት ቪዲዮ አዶንስ ከዛ ዘ ክሩ ደክሮስ ከፍቱት ራሱ አፕዴት ያደርጋል ማለት ነው በየጊዜው። ከዛ ስፖርት ታያችሁ እዚህ ጋር እንዳለ ብዙ አይነት የቲቪ አይነቶች ያሳያችኋል። ቲቪ ሾው፣ ስፖርትስ፣ አይፒቲቪዎች፣ ልጆች፣ የተለያዩ ሲሲ ኮሌክሽኖች። ስፖርትስ ነው እኔ በአብዛኛው የምጠቀመው፣ ለስፖርትስ ብቻ ነው ማየው። ስፖርትስ ትገባላችሁ። ስፖርትም ስገቡ የተለያዩ የስፖርት አይነቶች አሉ። NFL፣ NBA፣ MLB፣ ሳከር፣ WWE። ለእግር ኳስ FIFA ትሄዳላችሁ። ከዛ በኋላ እኔ የምወደው እንትን HG ነው። HG ከሄዳችሁ በኋላ የተለያዩ የእግር ኳስ እንትኖች አሉ። አሁን አሮን ቲንክ ፕሪሚየር ሊግ ያለ አይመስለኝ። እና እንደዚህ እየገባችሁ የተለያዩ ስፖርቶችን በነፃ ማየት ትችላላችሁ። ይህን ቪዲዮ ከተመቻችሁ ሰብስክራይብ ማድረጋችሁ እንዳረሱ። ይመቻችሁ። ሰላም ለሀገራችን።